በመላው ዓለም የምትገኙ እግዚአብሔር ወዳጆች እና ሰሲ ልምርማርን ያጫ ያደራ ይቃልዳል ብዩ ልምርማርን ወዳጆች የቅዱሳን ወዳጆች ዛሬ እንግዲህ ሐምሌ 12 2013 ዓመተ ምህረት ወደ ባታ ማርያም ጉዞ አድርገን ሂደን አባታችን ከሌላ ቦታ ላይ ወደ ምዕራብ ጎጃም የሚያስተዳድሩ አባት ናቸው። እሳቸውን ይዤ እህታችን ደግሞ ቤተክርስቲያን የምታሰራ ህንፃ ኮሚቴ የምታሰራ ከኮሚቴዎች አንዷ ናት ማለት ነው። እና ህንፃ ቤተክርስቲያኑ ይህን ይመስላል። ቤተ መቅደስ ውስጥ ያለ ነው አሁን የምንታያችሁ። ከእኔ ቀኝ ያሉት አባት ደግሞ ጠቅላይ ፈጅ አካባቢ ህብረተሰብ እያስተባበሩ የሚረዱ እያስተባበሩ ሰው እንዲሰራ አሸዋ እንዲያመጣ ቦለኬት እንዲሸከም ሲሚንቶ እንዲሸከም በየሳምንቱ በየተራው እንዲሰራ የሚያደርጉ አባት ናቸው። አሁን ያለንበት ቤተ መቅደስ ውስጥ ነው ያለ ነው። ቦለኬት ግማሽ ላይ ደርሷል ማለት ነው። በተለይ በቅድስት ሀገር ኢየሩሳሌም የምትኖሩ ኑ ወደ እግዚአብሔር ቤት እንሂድ፣ የባታ ማርያም ማህበር ወዳጆች ኑ ወደ እግዚአብሔር ቤት እንሂድ የሚለው ማህበር የባታ ማርያም ማህበር በቅድስት ሀገር ኢየሩሳሌም በቀሲስ መላኩ የተሰባሰባችሁ መንፈሳዊ ልጆቻችን ይኸው ዛሬ እንግዲህ እናንተ የምታወጡት የምትልኩት የምትደክሙበት በአምደ ወርቁ ተጽፎላችሁ በሰማያዊ ቤት በዛ ሌሎች በማይሰርቁት መቀዝ በማይበለው በሰማያዊ ቤት ተከማችቶላችኋል። የመልካም ስራችሁ ውጤት ይህን ይመስላል። ያው በኋላ እየተዟዟርን እናየዋለን። አሁን ግን ቤተ መቅደሱ ቦለኬቱ የተወሰኑ መስኮቶች ደርሰናል ማለት ነው። በተለይ አባታችን እጅግ የምንወደው የምናከብረው ቀሲስ ዘላለም ልጆችን ኑ ወደ እግዚአብሔር ቤት እንሂድ ያለው ማህበር አሁን በቅርብ ቀን ወደ ባታ ማርያም እንደምታዛውሩት የባታ ማርያም ማህበር የባታ ማርያም ጽዋ ማህበር ብላችሁ እንደምትሰይሙት እንተስፋለን። ከኔ ጎን አባታችን መላከ ጽዮን ስላሉ እሳቸው የሆነ ነገር ትንሽ የነፍስ ጉዳይ መስጠት ከማግኘት ነው ወይስ ከልምድ ነው የሚለውን ትንሽሳቸው ይነግሩን እና እንለያያለን ማለት ነው። ስለዚህ ወደዚህ ቦታ ብዙ ኪሎዎችን ኪሎ ሜትሮችን ተጉዘን እዚህ ቦታ ደርሰናል። በጣም ደስ የሚል ቦታ ነው እንደምታዩት።